አዲስ ቅኝት አዲስ ቅኝት በብሪጅ ኢንተርቴይንመንት እየተዘጋጀ ለመላው ኮሚኒቲ አንባቢያን የሚቀርብ አዲስ ጋዜጣ ይህን በሶስት ቋንቋዎች እየተዘጋጀ የሚቀርበው ኮሚኒቲ አቀፍ ጋዜጣ ለመደገፍ ፌብራሪ 3 2018 ከምሽቱ 6 ሰዓት ጀምሮ 2050 ዳንፎርስ እና ውድባይና ቬኖ በሚገኘው ሂሩት ሬስቶራንት የገቢ ማሰባሰቢያ ተዘጋጅቷል። የርሶ የሆነውን ይህን ጋዜጣ ፌብራሪ 3 2018 በሂሩት ሬስቶራንት ተገኝተው እንዲደግፉ ተጋብዘዋል። ለበለጠ መረጃ 647-761-7252 ይደውሉ። ዓላማችን በሚዲያ ግንብን ሳይሆን ድልድይ መገንባት ነው። ብሪጅ ኢንተርቴይንመንት የማንነቴ መለኪያ